سلام من تولى برنامج كنت كذا تاوج يحيى مدان كندو ميسيا من مكربل لاتشو من فسايا تلفزيون برنامج كنا عندما سنبت أشوال زابي تمسكنا هون زاري بستوري أشين ثو تيار يا دسا مبالو يا وانجيل أغل جاي كني كاري كنيالو مكوان دنا متولن كوان دنا كوي إلا زاري ويجي تاچنن كساتشو كارين كتلالن ب تمورا عند كذا تلون اسك برنامج فسامي أبراچون دت كويو أبرت هات أشواله ወደ ፕሮግራማችን ከመራችን በፊት በአጭር ጸሎት ይጀምሩልናል። እግዚአብሔር አምላካችን እናመሰግናለን። የምታድርጉትን ሁሉ በጌታ በኢየሱስ ስም አድርጉ ተብሎ እንደተጻፈ በስሜ እንጀምራለን በስሜ ደግሞ አስጨርሰው። መሰናክሎች ሁሉ ከመንገዳችን ላይ ይነሱ። አሜን። የምንዋየ ነገር ሁሉ ለፈውስ ለመዳን ለኃይል ለብቃት ለብርታት ይሁን። ለሰው ልጆችም ህይወት ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ አቶ ጥያር በድጋሚ በተመልካቾች ስም እንኳን ደህና መጡልን ላለው አሜን። ወደ ውይይታች ስንገባ እስቲ ማንነቶን ማን እንደሆኑና በአሁን ጊዜ ያሉትን አገልግሎት እና ቤተክርስቲያኑንም ጨምሮ ስለ ትዳር ህይወቱም ስለ ማንነቶ እስቲ ይግለጹልን። እኔ አቶ ጥያር ያደሳ ይባላሉ። ትዳር አለኝ ልጅ የለኝም። የምኖሩ ዚያድሶብ ገበያ ጉለል አከባቢ ነው አዲስ አበባ። አገልግሎቴ ትራክቶችን ማሰራጨት ድንበር የሌለ አገልግሎቴ ለሰዎች ይርቁ የሰጡ ይያበረታተው የሚያገለግሉ አገልግሎት ነው። ተወልጂ ያደኩበት ወለጋ ክፍለ ሀገር አርጃው ራጃ ላሉ ባንድራ ቀበሌ ገበሬ ማበር ነው ተወልጂ ያደኩት። ግብርናን ያደጉ ገበሬዎች ናቸው እኔ አካባቢ የምኖሩ በሙሉ። እድገታቸው ደግሞ ብዙ ጊዜ በእርሻ አካባቢ ነው። ሌላ ነገር ደግሞ የባይዳ መልኮን የሚያመልኩት እዛ ሀገር ወንጌል አልነበረም። ወንጌል የለም ቤተክነቱ እንኳን ሰው አይሄድም። እኔ ኖርኩበት አካባቢ ቤተክነቱ እንኳን አለ ግን ሰው አይሄድም። ባይዳ መልኮ በወንዝ በዛፍ በተራራ በመንገድ ነው የሚያመልኩት። ይቅደማቶቻቸው አምላክ እንደዚህ ናቸው በተራራ ነው የሚያመልኩት። ምን ይባላል በአካባቢ አጥራር ምን ይባል ነበር እነዚህ አንዳንድ ቦታ አብዳሪ ኮቾም ይባላል በኦሮምኛ። አብዳሪ አብዳሪ ማለት የሚመለክ መንፈስ ነው። አብዳሪ ኮቾ ይባላል። ልዩ ልዩ ስያሜዎች አሉ በአካባቢ ስም። እንኳን ሰው ሲሞት ሲቀበር በሰፈር ነው እንጂ ቤተ ክህነት አይወሰድም። ትምህርት ድሜ ሲደርስ ወደ ትምህርት ቤት ነው ሄዱት ወይስ ወደ ትምህርት ሳልሄድ ነው ወንጌል ስራ የጀመርኩት? ሻምበል ባሻ ኦርዶፋ የሚባሉ ህክምና ይሰጣሉ በየገጠር እየተዘዋወሩ መጽሐፍ ቅዱስ አዲስ ኪዳን ይዘው ነው የሚንቀሳቀሱ። በዛን ጊዜ መጽሐፍ ሰጡኝ። መጽሐፍ ከሰጡ በኋላ ወንጌል የሚሰበክበት ቦታ በመሄድ ወንጌልን በመስማት የሰማሁትን በመናገር መዝሙርም ቢሆን ጸሎትም ቢሆን ኤዳብሎ ስራ መገሰጽም ቢሆን ሳልማር የበሰማሁት ይሰራ ነበር። መጽሐፉ ከተሰጠኝ በኋላ ማለት ነው በዛን ዘመን ማለት ነው። እና ከዛ በኋላ ሰዎች ሲታመሙ በአከባቢ ህክምናም ስለሌለ ምርጫ ስለሌለ ጸልዩልን ይባላል። ጸልዩልን ስለሚባል እጄ ጸልላቸዋለሁ ሰዎች ይድናሉ። ያ ቀይ መጽሐፍ ቅዱስ ያሉኝ ቀይ መጽሐፍ አላነብም ነበር አይደል? አላነብም ተሸክመኝ ነው ብለው ሽፋኑ ቀይ ነው መጽሐፍ ቅዱስ አላነብም። ግን የታመመ ሰው ላይ ሲቀመጥ በቃ ሰይጣን ካለ እጮይና ይወጣል ከዛ ሰው የነጻ ይወጣል። እና ጌታን ተቀብለው በዚህ በሚያገለግሉበት ጊዜ ምን ችግር አጋጠመው? ከቤት ሰውም ከአካባቢ ችግር ያጋጠመኝ አባቴ ከቤት አባረረኝ። በዛን ጊዜ ጴንጤ የሚባል አልመጣም ሚስዮን ይባላል። ከቤት አባረረኝ። የኔ አባቴ ሁለት ሚስት ስለነበረው ከተለያየ ቦታ በቃ ተወለዱ ስላሉ እኔ ከዛ ወገን እኔ ደግሞ ጌታን ተቀበልኩ ወደ ወንጌል መጣ ወንጌልን ሰራውና ከዛ ከቤት አባረረኝ። ከቤት ሲያባረን እናቴን ይዤ ወደ በረሃ እናቱ በረሃ የሚባል አለ የዛን ጊዜ እዛ ሄድኩና ቤት ሰራውለትና እዛ ተቀምጬ ወንጌል መስራት ጀመርኩት። ከና እናቶን ይረዱ ያ እናቴን ይረዳ በእርሻ ማለት ነው። መሬት ላይ አራሹ ሲባል ሌላ ከመወስዶ እሱ መጥቶ መሬቱን ይውሰድ ብሎ ሲመልሰኝ ተመልሼ ቤት ሰራውና
ብዙ ችግር ሲገጥመኝ ወደ ስጋ ዘመዶች ሲሄድ አንዳንዱ አመልኮ ስላለ እኔ ሲሄድ አይወዱም እንደዛ ነው ያሳለፍኩት። ከዛ በኋላ እኔን ክርስትና ያስነሳኝ በዘመኑ ትምህርት ቤት አስገባኝ መጻጉዱ ሲለማንበብ መጻጉዱን አላነበውም በጣም ችግሮኛል። እኔ በሚሳ ጊዜ ሰዎችን ልጆችን ሰበስብና ወንጌል እንዲሰሙ አረጋቸዋለሁ። በሚሳ ጊዜ ዛፍ ስር ይሰበስባቸውና አጸላለሁ ወንጌል ሰብካለሁ በኋላ አዘምራለሁ። ከዚህ ተነሳ ሚስዮን ሊያደርገን ብሎ ብዙ ተጽዕኖ ደረሰብና አስተማሪዎች እኔ ላይ ብዙ ፈተና አደረሱብኝ። እስቲ በ1966 አካባቢ ስላገኙት ሆላንዳዊ ፈረንጅ እና በህይወት ውስጥ የተጫወተው ሚና ምን ነበር? ለክ ኤሌመንተሪ ስትጨርሶ እኔ ጋር ትመጣለህ አለኝ ሰውየው። እኔ ጋር ትመጣለህ ተቀምጠህ የምትማርበት ቦታ ይሰጣሉ ብሎ ሆስቴል አዳር ትምህርት ቤት ሰጠኝ። ከሱ ጋር የቆየው ብዙ ጊዜ ነው ወንጌል ሲሰራ ብቻ አይቶ ነው እንጂ የዛን ጊዜ ያስተምሮ ሰዎች ብዙ ልዩነት የለም ብሎ መጻፍ ማንበብ ነው እንጂ ዶክትሪን ምናምን በስፋት አይታየም በዛን ጊዜ። ይሄ ከኔ ጋር ያለ ኢምፔሪያሊዝም ብሎ በጊዜ ነበረው ደርግ ስራ ተባበር ሰውዬን ያዘው ብዙ ችግር አደረሰ። 74 እንደጨረስኩ መሰረት ትምህርት ዘመቻ ነበር ዘመቻ ጦርነት በጌ የሚባላል ምራ ወለጋ ደቡብ ሱዳን ድንበር ላይ ሄጄ እንዲያስተምር አደረጉኝ። እዛ ጦርነት ቦታ ነው እዛን ጊዜ ሰርቲፊኬት ካላመጣ አንሰጥም አሉት። እዛ አገርጄ አስተምሬ ጨርሼ ነው ተመለስኩት። አንዛ ወንጌልን መስክር ነበር ከሰዎች ጋር ይግባባ ነበር ብዙ ተለያዩ ሃይማኖት ተከታዮች አሉ። ይግባባ ነበር ጨርሼ ወደ አዲስ አበባ እንድመጣ አደረገ ሄደሪ ቦቨርስ በ75 ነው። መቼም ታደርግ ያሰረው በ77 አሰረ 77 አሰረኝና ከዛ በኋላ አዳልስት ብሎ በቃ እንደዚህ ማርክስና ሌሊዝም ይጻረር ይዞ ይንቀሳቀሳል ተብዬ ታየ ነበር በ77 እሱ እግዚአብሔር አወጣኝና ለመጨረሻ 78 መጀመሪያ ላይ ያዙኝ በቃ ሁለተኛ ጊዜ ያኛ 77 እንደምንም አላፍኩት። በ78 መጀመሪያ ላይ ተያዝኩት በቃ አዳልስ ተብዬ ያዝኩት ማቴሪያሎች አሉ ትራክቶች አሉ መጻፎች አሉ አሰሩኝ ያው እስር ቤት ወሰዱኝ። እንዴ እንዴት ሆነ ታዲያ ማሰልጠኛው? ማሰልጠኛው ሲሄድ መጀመሪያ ታጠቅ ወሰዱ የማገገሚያ ነው ታጠቀ እዛን ጊዜ ከዛ ወደ መስሎ ወሰዱት ባሌ ጉባ ክልል። ስልጠና ከወሰድኩ በኋላ እዛ ሲጸልይ ብዙ ተጽዕኖ አለ ውስጥ ለውስጥ። አንድ ጊዜ ወደ ፊልድ ስንወጣ ካድሬ ነው በቃ እኔን ለመግደል ምሽግ ይቆፍራል ከአንገት በታች ሁሉም ሰው ይቆፍራል። ሰው ወታደራዊ ስልጠና ከአንገት በታች ሰው የሚገባበት እና ይቆፍርና ከገባ በኋላ እኔን ለመግደል ራሴ ላይ ብረግጦ እንድሞት ይሞክር አድርጎ ነበር። አንድ ጊዜ ደግሞ ማስታወስ የሚችለው ያ ሌላ ካድሬ ደግሞ አጋጥሞኝ ፈንጂ ላይ እንዴት ፈንጂ የታጠረ ያለ ሶማሌና ኢትዮጵያ ድንበር ፈንጅላ እንዴት ተደርገ ግን አልሞትኩም። የዛን ጊዜ እንዴት ተደርገ ማለት ነው መሬቱ ፈንጅ ብቻ ነው ወደ ድንበር ላይ ይሄንም አልፌ ዛቁ ይቻለሁ። ኦኬ ከዚህ በኋላ ነው እንግዲህ ወደ ነገሌ ቦረና የተዛወራ። ከዚህ በኋላ እንዴት ነበር ወደ ነገሌ ቦረና ሲመጣ? ነገሌ ቦረና ሲመጣ እዛም ደግሞ አልፎ አልፎ ጸሎት ቤት አለ። በእረፍት ጊዜ መሄድ የመርኩት በእረፍት ጊዜ ይሄ ከዛ በኋላ የሚከለደሩ ካድሬዎች አሉ በጣም አብዮትን የሚወዱ ሰዎች አሉና ከተማ ውስጥ በነጻ ጊዜ ይቀሳቀሳና ሲከታተሉ አንድ ካድሬ ተከታትሎኝ አሳልፎ ይሰጠኛል። አሳልፎ እንድታሰር አሳልፎ ሲሰጠኝ ያው ጀነራል ነው ሲሞን አላወቀውም በዛን ጊዜ አሳልፎ ሲሰጠኝ ሰው የምታስርበት መስላል አለ በመስላል ወጣና መሃል ይዘጋል። የፈረስ ማሰሪያ ይባላል ግንብ ነው ጣሊያን ይስራ አላውቀውም አሁንም አለ አልፈረስም ብሎኛል ሰው። አንድ ቀን ይያሉ እዛ አንድ መጋቢ አለ የተገናኘ ነው ራሱ በስልክ ላይ አስተውቃሉና ምንድነው ጣሪያው በጣም እንደ እሳት ነው የሚግለው ሊሾ ነው
سوات أمالو يزجع سوز على يتنيا دونكان بيجي يسأل دونكان يورال دونكان تقول له وتبدأ دونكان زلاي بقى يسأل ستجبا يهكاد تلال وداهم ملك كيرال وده كمان استعجل تمل مية يا بوسوس وده روسيا وده كوبيتي وده سوفيتي وده روسيا بقى كمان استعجل سلت أنا الدل درسو يدنا ريبورت أرجع تبيه ورقة تسطوي زي كفلة أورمتة أديسابا أديسابا بقى كفلة أورمتة إذا بري مزجن بيجيني تراكتين فلالجه إذا مال جباوني تراكتين بقى من فسائس أوفين فلجيش بتلك شانت أيشالو شانت أدمو يزع أجرنو ميعقالت نجرنو شانت أراسو يا هم مولتشة زي كازانجيس إقonomي جنب باتي مبال وده مرابطو أبزوسو يهدينو ما كنا تسلفوا يقوما إذا جيت تسلف قوتي تراكتو من لويجي بيجي مراجي تيبي كتما قبو كازي تنسي جمال ألالكم إذا سوى دراشا تبدا دوهدا سوكين ودى تيبي ودى تيبي أركوين بيجي مراجي زي بزانا وطو إنجال وطعم نبري إذا قرسي درسي بزو سوى دات أورجن باري يدينو وانجيل بزام قتل قوتي بزو تراكتي جالو إذا كويبو عدمو ودى ببقى هير قوتي ببقى عدوك نقص كتيبي تمليشي تراكتو نيشي سينكاساكاس يا بوزو سوج بجل من متابع برونيالو بجل بزي جوزولاي انا نجل سابوش يا جزونيال يور جابيالم بيا مورم يا جنيالم سيدي سيدي ودى ادسابا ماتاو ودى ادسابا سيمالاس يا مانورا سيلالين شالك اجرما دورون ماكو وانجيلات رانشيمر بالابيت كزابو هلا اسا بيتي تسافنيالك ميا منوري باتي إذا تكملت كدمي عالكود جنبر بروجكت مت بالو كفتي أسوست إذا تكلمانوتي إذا يسرع وانجيل ماسكر ولا إذا تغرني عالج دي كاميم سلالي بزوما كراسي لنا بريم على ذا كذا بوهلا بزوج شجر درسين تراكتي يدالو مسافي يدالو سودة موس أيفال أنت بس إدي منديتي زي تدالي سو تكبرين ورالنجي سو نجيراو منجي ليلة تمرو تشاشلو ليلة نقرت تويدا نجي كل جزي عنتي نيزي تيدا اللي يالو سووش سيس ايافو من ما يسمانيام الزامين سسرا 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 كا جزي بوهالا عند سووية يهو تنكو لنيا سوية تفانيام بما دوشا متانينا ودكو دامي كراسي فساسي عالموتكم سوية كنك جزي بوهالا عبدو نموتي يعني درقو سوية اني عالكساسكو ازيو استقابا غزا بوهالا زاك بابي بسو شكر قاتي مانيان انجي رامت افو سلوني زاك بيشالو ايشي ترمشي مرنات يرداتشن كشكران سار اين يادرك اين سرابنا رأين دايكم ماسك التلبالا يزان جزينو كاملو انجيل غرا اي زاد سابناتشو امريكا يدالش يلتشم عندن دي تمت عالش سلزي كذابوهلا ودامولو انجيل هبرتي لما درك وده سمعني أرد تكوابي إبرة المدرك إن سوكا فلوشي واندين برتاوية سوية ميساتو برتا إلى رنجي دي كما إلم زاري من دزينا مسارا إننا بزي قوزو لاي بزو سوكي إني زابر رتون ساريكا الله للا دمو زابر نمياي واندين برتا لزينو برتا نو ما نيم سوكا هجي برتا إلى الله وانجيل سويون انجي وانجيل سومجي برتا لالوم يجي مالتو يتنيان بتكسان قل مالكام تيناما يكزابير سومجي برتا لالو لازي نسيم يسطو سيابي يتمسكني هون ببزات ودوشي إنا وانجيل الدرسة بات بدوش قري عالبت عقابي يهدو هوني من دمي أغلق قلونا ويسماوت الناس تينقلون يتيتلو يعني كأدي ساباتا نسيكي كازي ودمو يالي كينيا توب يابزو يمالال سالو أزي تنسيكي مو يالي ወደ ኬንያ ምሽ ተሻገረ ብዙ ለሱ ሶይሊጂ ያለው ለኬንያዎች ትራክቲ መስመጣ ሙያለ ኢትዮጵያና ሙያለ ኬንያ የገጠመ ከተማ ነው እዛም ብዙ ጊዜ ሄዳለሁ እዚ ደግሞ በደቡብ ሱዳን ቤሻንጉል ማለት ሸንቆሌ የሚጨርሻ ከተማ ኩርሙክ የሚባል ከተማ አለ ደቡብ ሱዳን ድንበር እዛ ድረስ ሄዳለሁ ይሄ ሁሉ የሚያልፍባቸው ብዙ በርበረ ሰዎች አሉ ወንጌል መስክሩ ብዬ ነው የምሄደው
ወደ ደቡብ ሱዳን ብትሄድ አረብኛ ተናጋሪዎች አሉ፣ እንግሊዘኛ ተናጋሪዎች አሉ። ስደተኞች ካምፕ ምጂ ሰጣቸዋለሁ፣ ስደተኛ ካምፕ። እንደገና ደግሞ በቋንቋቸው ትራክቶችን ይሄዳሉ። ከዚህኛ ደግሞ አርቲሸክ በኩል በዚህ ምስራቅ በምስራቅ ጅጅጋን አልፎ ወደ ሶማሊያ መግቢያም እዛ ድረስ ይሄዳሉ። በዚህ በማጂ ዞን ደግሞ ማጂ ዞን ምዕራብ ኢትዮጵያ ዲማ የሚባል ጨርሻ ከተማ እዛም ስደተኛ ካምፕ ነበር የደቡብ ሱዳን እነሱ ጋር ይሄዳሉ። አሁን ተነስተዋል። ጋምቤላን አልፎ ደግሞ ፉኒዶ የሚባል አገር በረሃ ትራክት ሸክም ይሄዳሉ። እንደገና ደግሞ በዚህኛ በሰሜን ኢትዮጵያ በዚህ በደብረ ማርቆስ በዚህኛ በወልድ ደሲያ በዚህ መንገድ ደግሞ ይሄዳሉ። በዚህ አርባ ምንጭ ወላይታ አሩሲ ባለጎባ መስመር በእንደዚህ ሁሉ ትራክት ይሄዳሉ። አሁን በየመንገዱ ቢሄድ ሰውን አውቃሉ ማለት ይሄን አድርጋለሁ ትራክት ወንጌልን መስክሩ እያደርኩ ነው መደው በየከተማ አንዳንድ ጊዜ የሚያሳድሩኛሉ አለዛ ሆቴል አድራሉ ለሰውም ሻኪም አለኝ ይሄን አድርጋለሁ። ግፋብን የብሔረሰብ ክምችት ያለው ከሙያ ላይ ጀምሮ ጉሙዝ ላይ የሚያገጥመው የኢትዮጵያ ውስጥ ያለ የብሔረሰብ ክምችት ያለው ከሙያ ላይ ጀምርና ምዕራብ ኢትዮጵያ ጉሙዝ ላይ ይገጥማል። አትሊስት የሁሉ ቦታ ገብቻለሁ። አልደመርኩም እንጂ 44 ብሔር ብሔረሰብ መካከል አልፌያለሁ። አልደመርኩም 44 ማለት ነው። 44 ብሔር ብሔረሰብ መካከል እንግዲህ ለነዚህ ሁሉ ትራክት አለ በቋንቋቸው ወይስ አንደኛ አማርኛ ተናጋሪ ነው? አማርኛ ተናጋሪ አሉ። አብዛኛው አማርኛ ይናገራሉ። ብሔረሰባቸው የተለያየ ነው። እንግዲህ ወደ ሱርማ ቢትሄድ ወደ ሸካ ቢዘት ወደ መጀንገር ወደ አኞክ ቢትሄድ ወደ ኑየር ቢትሄድ ደቡብ ሱዳን ነው ኑየር ይለያያል። ወደ ሽናሽና ማው የሚባል ብሔረሰብ አለ ምዕራብ ወለጋ ውስጥ። ወደዚህ ቢትሄድ አማርኛ ተናጋሪዎች ግን የብሔረሰቦች ልዩነት አለ። የሶራ ሆኖ ያን መስራትን ጸንተው እዛ ውስጥ በችግርም ውስጥ ማገልገል እንዴት ነው ሌሎች አስተያየትም ሰጡትና እርሶስ እንዴት ያለው ወደፊትስ ምንድነው ቁዶት? አንዳንዶቹ ምን ይላሉ አሁን ጊዜው መጻቁ ጊዜ ወደ ሞባይል እንደው ተቀይሯል ምን ያጽፍ ያስፈልጋል ብሎ ቅንጦት ያው ዘመናዊነት አይን ክብርን በመጠበቅ መጻቁ ጊዜ ተሸክሞ ሲሄድ ሰው ጴንጤ ስለሚል ስለሚፈራ ምን ያስፈልጋል ትራክቲ አሁን ሰልጥኗል ዘመኑ ሲዲ ነው ምን ያረጋል ብሎ ሲነግሩ እኔ ምንም አይሰማኝም ግን እነሱ ብዙ ይላሉ። አንዶቹ እንደው መጻፍ ምን ያስፈልጋል እኔ ራሴ መጻፍ ነኝ የሚሉ ሰዎች አሉ። በንግግር ነው እንጂ መጻፍ አያስፈልግም የሚሉ ሰዎች ማጋጥሞኛል። ይሄ ዘመናዊነትም ነው የስታትም ነው እንደዚህ ነገር ብዙ አጋጥሞኛል። እኔ ግን ሞራሌ ወደ ኋላ አይልም በዚህ ላይ እግዚአብሔር ሰጠኝ መቀጠል ነው። አንዶቹ አሁን ኢንትራክ ተሸክመ ሲሄድ ይንቁኛል። ክብሩን አይጠብቀውም እንደ ልጅ ተሸክሞ ይዳል። እግሌ ተከብሮ በውስጥ ያልፎ ይዷል። ግማሹ ሌላ አገር ይዷል። ግማሹ አሜሪካ፣ ጀርመን፣ ጃፓን ይዷል ተሻሽሎ። እሱ ዝም ብሎ ይሄን ይሰራል እንዲህ ያለ ይሞታል የሚሉ ሰዎች አሉ። ግን እኔ ምንም አይመስለኝም። እኔ አሁን ለምሳሌ ልጅ የለንም፣ ባለቤቴ ትታመማለች፣ የምረዳ ሰውም የለኝም። ስለዚህ እኔ ደስ ይለኛል። ከ62 ጀምሮ የተመቸ ኑሮ ኑሬ አላውቅም። እኔ ከ62 ዓመት ጀምሮ የተመቸ ኑሮ ኑሬ አላውቅም። ደስተኛ ነኝ፣ ሰላም አለኝ፣ ጤና አለኝ፣ ወንጌል እየሰራ ነው። ብዙዎቹ ሀብታም ሆኖ መንገዳቸውን የቀየሩ አሉ። ብዙ ሰዎች ደግሞ በይድም በህይወት የሌሉም አሉ። ብዙዎች ደግሞ ያልተሳካላቸው አሉ። ስለዚህ ብዙዎች ልጆች ያላችሁ እኝ እግል ልጅ አለ አንተ እኮ ስታረጅ ዶላር የሚልክልህ የለም፣ ብር የሚልክልህ የለም፣ የሚጠራ የለም፣ አንተን ጠርቶ አንድ አገር እንኳን የሚያሳይ የለም ብሎ መጥቶ ሞራልን የሚነኩ ብዙዎች አሉ። ለእኔ መላክ አለኝ፣ እናንተ ልጅ አላችሁ፣ ለእኔ መላክ አለኝ፣ መላክ ይረዳኛል ብዬ ነው የሚያምነው። ለምንድነው? ከብዙ ሞት ስላለፍኩ ማለት ነው። ከብዙ ሞት ስላለፍኩ የሰዎች ትችትና ንቀት ምንም አይመስለኝም። አሁን መኖሪያም የለኝም፣ ትንሽ ቤት ውስጥ ነው የምኖረው። ዱንካን ማለት ነው፣ በክራይ ነው፣ ትንሽ ቤት ነው። ዱንካን ማለት ይሻላል፣ ዱንካን ስጋ ማሳደራ። ስለዚህ እኔ በዚህ ጉዞ ላይ አንድ ተመቼ ዘመን ኖሬም ስለማላውቀው ምንም አይመስለኝም።
ይሄን ይሄዳሉ አንዳንዶቹ ግን እንደዚህ ይሄዴ ሞታል ይሄ ሰውዬ ዋጋ የለውም ወይም በአንድ ቸርች ተጠግቶ አይበላም ወይም አንዱ አይደግርም ወይም ቸርች አይከፍትም እንደግሌ ፍቃዳ ወጥቶ ሰርቶ ገንዘብ አያገኙ እንዴ ያለ ስለሚሞት ብሎ ትቶኝ ያለፉ ብዙ ሰዎች አሉ። ትቶኝ ያለፉ አንድ ጊዜ አስተውሳለሁ አንዱ ዊልቸር ላይ ተቀምጦ ቡድንጋ አባሮኛል ዊልቸር ላይ ይገለለ ሰማ እኔ ትራክሰብቼ አባሮኛ ምክንያቱም በሰው ፊትም የሰው እጅም ስለሰለቸኝ ይፈልገ ቢሆነው እግዚአብሔር እስከዛሬ ስለረዳኝ ወደ አለልም ብዬ በውሳኔነት እየሰራ ነው ዋጋ እየከፈልኩ ማለት ነው ብዙ ሰዎች በእኔ ተጠቅመው ብዙ ተሳክቶላቸው ሆኖላቸው እኔ ግን እዛው ነኝ እግዚአብሔር ስራለኝ ሰራሎ የሚበላም የሚጠጣው አጥቼ አላውቅም የሚለብስም አጥቼ አላውቅም በዚህ በረጅም ጉዞ ዘመኔ ሴቶች ናቸው ይረዱኝ ረጅም ዘመን በጉዞ ላይ ይረዱኝ አንድ ሴትዮ አስተውሳለሁ እግዚአብሔር በዚህ ውስጥ ተሰማለች ባለችበት ምድር ያስመራ ሰው ናት 10 አመት በላይ ረዳችኝ ከኢትዮጵያ ወጣለች ወንጌል ላይ እኔን እየፈለገችኝ 10 አመት በላይ ረዳችኝ አረጋሽ ተክለ አብት ይባላለች ጠመንጃይ ባንክ ሰራተኛ ነበረች ረጅም ዘመን ነበረች ሴትዮ ጥሩነሽ ወንጌል አጥሮሽ መሪም እንደዚህ ናት እና ረጅም ዘመን ረዱን ሴቶች ናቸው ዛሬም ሚኒስትሪ የሚከፍቱ ሴቶችን እያበረታታለሁ ደስ ለኛ እያበረታታለሁና በየዘመኑ በጊፍት ነው ምኖር እንጂ ነው የወርገቢ ምናምን የለኝምና ብዙ ንቀት ሁሉ ብዙ ንቀት ይገጥሞኝ አምን ማይልም አዳፕቶናል ማለት ነው ንቀት ትቷል ነው ብቻ ነው የሚያተኩረው ምንም ነገር አይታይ ምርጫ የለኝም ሰው ብዙ ምርጫ አለ ሹፌር ከሆነ ወደ ሹፌርና ይገባ ሂሳብ ስራ ከሆነ ወደ ባንክ ቤት ይገባ ዳኛ ከሆነ ወደ ጠበቃ ሄዳ አሁን ወንጌል ብቻ ነው ሌላ ምንም ነገር አላውቀው ስለዚህ በዚህ ጉዞ ላይ ነው አለ አሁን ወኔ እምነቴ ውስጤ ሙሉ ነው ከኔ ጋር እንደሰው ካለ የርኩባችሁ ከተሞች ማሳት ዝግጁ ነኝ ነኝ ሸክሜ እንደዚህ ነው ብዙ ጊዜ ወንጌል ለበት ቦታ ደሞ ሄዳለሁ አዎ ይሄ ነው እድሜው ስንት ነው አሁን እድሜ እንደተነገረኝ ሰው ሲሞትም ሲወለድም እድሜውን አያውቀውም ግን 1944 ነው ተወለድኩ ብሎ ሰው ነግሮኛል እኔ ግን ብዙ ድካም አለኝ አሁን ያው ወታደር ቤትም ብዙ ችግር ያው ሞት ስላሳለፈኝ ያው ብዙ ችግር ሰውነቴ ግን አሁን ይደክመኛል ግን እምነቴ አሁንም አልጠፋም እንግዲህ እግዚአብሔር ጽናቶንና እምነቶትን አይቶ ሰዎችም የሚደግፉ ደጋፊዎችም እንደሚያስነሳሉት የሰዎችም ልብ እንደሚነካ እርግጠኛ ነኝ እግዚአብሔር ከርሶ ጋር ይሁን እግዚአብሔር ይባርኮት እና ወደፊትም በዚሁ ጸንቶ ለማገልገል ስለጸኑ እግዚአብሔር ከርሶ ጋር ይሁን እንደውስ ይሄን ፕሮግራም ለሚከታተሉ ለሚሰሙ ሰዎች የሚያስተላልፉት መልእክት ምንድነው ቀጥታ ለካሜራው እኔ የሚያስተላልፈው በውስጥ ያለው በአሁኑ ዘመን ሰዎች ወንጌልን ወደ ጥቅም እንዳያደርጉ ወደ ኑሮም እንዳያደርጉ እግዚአብሔር ጸጋ የሰጣቸው ሰዎች ደግሞ ከገንዘብና ከጥቅም እንዲጠነቀቁ እግዚአብሔርን ብቻ እንዲፈሩ አንዳንድ ጊዜ ሰው ስለዘመረ ቸርች ይከፍታል ስለዘመረ ሰው ቸርች አይከፍትም ጸጋ ስላለም ቸርች አይከፍትም ገንዘብ ስላለም ቸርች አይከፍትም ማስተማር ስለቻለ ቸርች አይከፍትም እግዚአብሔር ሰጠ ከሆነ ይቻላል ብዙ ሰዎች ስለሚዘምሩ ቸርች ሲከፍቱ ብዙዎች ተጎድተዋል ጸጋ ያላችሁ ሰዎች እግዚአብሔር ሰጠው እንደዚህ አልነበረ ከዚህ ብትጠነቀቁና እንደ እግዚአብሔር ፍቃድ እንድኖሩ አሁን የምኖርበት ዘመን መጨረሻ ዘመን ስለሆነ ወንጌልን በጽድቅ ከኃጢአት ያልተነካካ ከጥቅም ያልተነካካ በቃ ያለመመሳሰል የውሳኔነት እርግጠኝነት ይዞ ቢሄዱ ስኬታማ ፍጻሜያችሁ ታርጌታችሁ መልካም ይሆናል አሁን ያለንበት ዘመን ስናይ በቅንጥፍና በብቃት በጓደኝነት በዝምድና ሀይ በማለት በቃ ይሁን ነገር እየተደረገ የሚሄድበት ዘመን ለዚህ ዘመን ጥሩ አይደለም ኢትዮጵያ ውስጥ አባቱን የሚመስል አገልጋይ የለም በአሁኑ ዘመን ታሪክ ቢመረመር እስቲ አባቱ ለወንጌል የሞተ ልጆች የሉም ዛሬ ምሳሌነት እያጡ ወደ አላቸው እየተመለሱ ስልጣኔ እየዋጠ አሁን የምንሄድበት ስልጣኔ ራሱ ሰውን ይዞ እየሄደ ነው
ስለዚህ ለሚያስተላልፉ ለሚያገለግሉ ሰዎች ለእንጀራን ብሎ ማገልገል አያስፈልግም። እንጀራ ጠንቋይ ይበላል፣ ደፍተራም ይበላል፣ አስማተኛም ይበላል። እንጀራ አጭበርብሮ መብላት ይችላል። ማንም ሰው ለእንጀራ ብሎ ወንጌል ይዞ መሄድ ነውር ነው፣ በደል ነው፣ እርግማን ነው ብዬ ነው የሚያምነው። ስለዚህ ለህዝቡ የሚያስተላልፈው ነው። ዛሬ ወጣቱ ትልልቅ ሰዎችን አይቶ ካላመነ ማንን አይቶ ያምናል? ትልልቅ ሰዎች የሚጣሉ ከሆነ የሚካሰሱ ከሆነ በነገድ የሚሄዱ ከሆነ እግዚአብሔር ይቀጣቸዋል፣ አይወዳቸውም። ስለዚህ ለህዝብም የሚያስተላልፈው ይሄ ቃል ወደ ትውልድ ለማሳለፍ ገና የሚመጣ ደግሞ ሌላ ፍጥረት እየመጣ ነው። ገና እኛ አበሻን እንኳን ሳናዳርስ ሌላ ህዝብ እየመጣ ነው። አዲስ አበባ ውስጥ ብዙ ህዝብ እየገባ ነው። አውሮፓ አለ፣ አፍሪካ ህብረት አለ፣ ብዙ ኔሽን ወደዚህ እየመጣ ነው። እኛ አበሻን እንኳን ቻሌንጅ ማድረግ አልቻልንም። በጽድቅ ብንሄድ ኑሮ ይሄ ሁሉ ይቻላል። ለአድማጮች የሚያስተላልፈው ትልቁ ታርጌት ጸጋ ያለ ሰው ከገንዘብ ንክክ፣ ከጥቅም ንክክ፣ ከዓለም ንክክ መራቅ አለበት። እኔ ብዙ ጊዜ ያየው ነገር ስላለ ነው፣ በእድሜ ያየው ነገር ስላለ ዛሬ ብዙ ብሔረሰቦች ወንጌል አላገኙም፣ ወንጌልን አልሰሙም። እስቲ ወደ ማጂ ዞን ሂድ፣ ወደ ሸካ ዞን ሂድ፣ ወደ ሙርሲ ብሔረሰብ ሂድ፣ ወደ ማው ኮሞ የሚባል ብሔረሰብ፣ ወደ ሽናሽና ብሔረሰብ ሂድ። ይህ ሁሉ ወንጌል አላገኙም። አሁን ድግግሞሽ ነው ወንጌል የሚሰራ። እዚቹ ልክ መሬት እንደሚታረስ አምናም ዘንድሮም እንደሚታረስ በዘኛ ነው። ወደ ሰሜን ሸዋ ሲመላለስ ህዝቡ ያለቀሰ ነው። ወንጌል ማን ነው የሚነግረን? ማን ነው ከኛ ጋር የሚሆን? ማን ነው እኛ ጋር ተቀምጦ ስለ ኢየሱስ የሚነግረን? ጠንቋይ አልቻለም፣ ድግምት፣ ሟርተኛ፣ አስማተኛ አልቻለም ብሎ የሚያለቅሱ አያሌ ህዝቦች አሉ በኢትዮጵያ ዙሪያ። የኢትዮጵያ ቆዳ ስፋት እኔ በመስራቅ በደቡብ በምዕራብ እስከ ጠረፈጄ አይቻለሁ። ያ ሁሉ ሰው ብቻ ነው ወንጌል ይፈልጋል። ለምሳሌ ወደ ሙርሲ የሚባል ብሔረሰብ አለ፣ ወደ ሱርማ የሚባል ብሔረሰብ አለ፣ ወደ ሽናሽና፣ ወደ ማው፣ ወደ ኮሞ የሚባል ብሔረሰብ መካከል ገብቶ ዛሬ ወንጌል ብዙ አይሰራም። ወንጌል ያስፈልጋል። ወደዚህኛ የሚሄዱ ሰዎች ካሉ እኔ ወስዬ አገናኝ ማገናት ይችላለሁ በራሴ። ይሄን በልቤ ውስጥ ያለ ሰብሪ ማርቆስ። የፕሮግራማችን ተከታታዮች የዛሬው ውይይት በዚህ እናጠቃልላለን። እንግዲህ እንደሰማችሁት የወንድማችን ያቶ ጥያሬ አደሳ አገልግሎት በጣም ብዙ ወገኖች የመሰከሩላቸው፣ ብዙ ወገኖች በአስቸጋሪ ሁኔታ ውስጥ ወንጌልን ይዘው የሚወጡ ሰው መሆናቸውን ያረጋገጡልን ስለሆኑ ነው በዚህ ምስክርነታቸውን ያቀረብነው። እንዳያችሁትም ደግሞ በጣም ብዙ ልብ አላቸው፣ ብዙ ምስክርነትም አላቸው። እንግዲህ በተከታተላችሁት ሁኔታ ልባችሁን እግዚአብሔር ከነካው የሚን ሰው አገልግሎትን መደገፍ የምትፈልጉ ሀሳብ ካላችሁ ስልካቸውንም እዚህ ላይ እናስቀምጣለን። እግዚአብሔር እንደረዳችሁ ጎናቸው እንድትቆሙ ጥሪያችንን በዚህ አጋጣሚ ማስተላለፍ እፈልጋለሁ። ጌታ እግዚአብሔር ይባርካችሁ። የዛሬውን ፕሮግራማችን በዚህ እናጠቃልላለን። በሚቀጥለው ሳምንት ሌላ ፕሮግራም ይዘን እስክንመጣ ድረስ የጌታ ጸጋ ይብዛላችሁ። በሰላም ጠብቁ።